ሄሎ ውድ የዩቲዩብ ቤተሰቦች ሰላም ናችሁ እንዴት ናችሁ? ያው እንግዲህ ዛሬም በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ አካውንቲንግ እና ኢትዮጵያ ታክስ ሲስተም ምን ይመስላል የሚለውን ነገር በረም ባሳያችኋለሁ። በዚህ ቻናል እንግዲህ ምንም አይነት ዩቲዩብ ላይ ልክ እንደሚሰሩት በጣም ሰውን ከሰው ጋር የሚያጋጩና ሌሎች በጣም ደባሪው ነገሮችን አንሰራም። ይህ ቻናል ዋና ዓላማው ያወቅነውን ነገር ለእናንተ ሼር ማድረግ ነው። ስለዚህ አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ፣ ይሄን ቪዲዮ ላይክ አድርጉ፣ ጥያቄ ካላችሁ ኮሜንት ማድረግ ትችላላችሁ። ያው እንግዲህ ባለፈው በክፍል 1 እና በክፍል 2 ምን አሳይቻችኋለሁ ስለ አካውንቲንግ በመጠኑ ስለ ለጀማሪዎች የሚሆን ነገር የሰራውበት ሂደት አለ። ዛሬ እንግዲህ ያው ከዛ የቀጠለ ነገር ነው ማሳያችሁ። ምንድነው ስለ liability ነው፣ በአማርኛ እዳ ምንለው ማለት ነው። እዳ የምንለውን ነገር ነው ማሳያችሁ። ያ ማለት ምንድነው? አንድ እዳ ምንለው ነገር it is obligation ነው of the company ካምፓኒው ግዴታ ያለበት ነገር ምን የማድረግ የመክፈል ማለት ነው። ለማለ ክሬዲተር ወይም ደግሞ ለአበዳሪው የመክፈል ግዴታ ያለበትና ይሄም የሆነው ደግሞ ፓስት ትራንዛክሽን የተከናወነው ትራንዛክሽኑ ለምሳሌ ዛሬ ላይ እኛ እዳ አለብን ስንል ምን ማለት ነው ነው በሌላ ቋንቋ ለምሳሌ 1000 ብር እዳ አለብኝ ስንል ምን የሆነ ነው ትላንትና ወይ ደግሞ ከትላንት በፊት ከወር በፊት የተበደርኩት ብር አለ እንደማለት ነው እዳ አለብኝ ስንል ማለት ነው። ስለዚህ ፓስት ትራንዛክሽን ነው የሚሆነው liability እና ብዙ ጊዜ ምንድነው ብለን ምንጠራው በብዙ ጊዜ አካውንቲንግ ቋንቋ ፔብል ብሎ ነው የሚጠራው። ፔብል ብላችሁ ካያችሁ liability ነው እዳ ነው ማለት ነው። አካውንት ፔብል ይባላል ብዙ ጊዜ ሰምታችሁ ከሆነ ማለት ነው። ሳላሪ ፔብል ዌጅ ፔብል እንዲህ እየተባለ ይጠራል። ስለዚህ እነዚህ ነገሮች በጠቅላላ ምንድናቸው liability ናቸው ማለት ነው። ፔብል በሚል ቃል ካያችሁ እዳ እንደመሆኑ ማየትና ማወቅ መረዳት ያስፈልጋል ማለት ነው። ይሄን ነው። ሌላው ምንድነው asset is equal to liability plus owner equity ነው። ይሄ ባለፈው ማሳይቻችሁ ነበር ዲቴል አስረድቻችኋለሁ። asset ምንለው ወይንም ሀብት ማለት እዳና የራሳችሁ ኦነርስ ኢኩዊቲ ሆነ ወይ ደግሞ ካፒታላችሁ የራሳችሁ የሆነ መነሻ አንድ ቢዝነስ ሲጀመር ለምሳሌ ድርጅት ወይንም ቢዝነስ ተቋሙ ስራውን ሲጀምር አሴቱ ይሄ አሴቱ ነው ምንለው ምንን ጨምሮ ነው liability-ውንና ኦነር ኢኩዊቲ ምንለው የራሱ የሆነ መጀመሪያ ካፒታል ሊኖረው ይችላል። ከሰዎች ደግሞ ተበድሮ የራሱን ጨምሮ ቢዝነሱን ሊከፍት ይችላል። ስለዚህ እነዚህ liability ምንለው አንዱ የአሴት ፓርት ነው ማለት ነው። በያቋንቋ አንዱ የአሴት ፓርት ተረዳችሁኝ አይደለም? ስለዚህ አንዱ የአሴት ፓርት ነው ማለት ነው። ማለት ሁለቱ ሲደመር ነው አሴትን የሚሰጠን ማለት ነው። ላይክ ካፒታል liability are the source of the company asset ነው ማለት ነው። It also includes the amount received in advance for a future service ያ ማለት that the work has not performed ያ ማለት ለምሳሌ liability ከምንላቸው ነገሮች አንደኛው እኛ ዛሬ ላይ የሆነ ብር ሪሲቭድ አድርገን ነው ተቀበለን in advance ቅድመ ክፍያ ተቀበለን ስራውን ግን ምንሰራው ፊቸር ከሆነ ለምሳሌ ዛሬ ላይ ብር ተቀበለን ስራውን ግን ምንሰራው ወደ ፊቸር ከሆነ ለኛ ምንድነው ማለት ነው ገቢ ቢሆንም ለኛ ገቢ ነው ግን እዳ ነው ማለት ነው። እዳ ነው የሚሆንብን በእኛ ላይ ማለት ነው። since the amount received recorded as cash has not yet been earned the company differs the reporting revenue ያ ማለት unearned revenue ነው። revenue ቢሆንም አሁን ብሩን ተቀበለናል ይሄን ስራ እንሰራለን ብለን የሆነ ስራ in advance ለምሳሌ ሰርቪስም አገልግሎት ሊሆን ይችላል። ለምሳሌ ቤት ልናከራይ እንችላለን እኛ ቀድመን ማለት ነው። ሶየው የ3 ወር ቅድመ ክፍያ ሊከፍለን ይችላል። in advance payment ሊከፍለን ይችላል። ማለኛ አከራይነን አስዩም ቀድሞ የ3 ወር የቤት ክራይ ለኛ ቢከፍለን ለኛ ገቢ ነው። ነገር ግን ሶየውን ለሶየው ገና የ3 ወሩን ቀድሞ ከፈለ እንጂ ቤቱን ገና አልተጠቀመበትም። ለምሳሌ የመስከረምን የጥቅምትን የህዳርን የቤት ክራይ ክፍያ ቢከፍለን የሶዬ 3 ወሩን መስከረም ላይ ሆኖ ቢከፍለን ለኛ ምንም እንኳን ሬቬኒው ቢሆንም ገና ሰርቪሱ ሙሉ እስከ ጥቅምት መስከረም ጥቅምት ህዳር ድረስ የሚጠቀም ተሰላለው እስከ ህዳር ድረስ ከሚጠቀም ድረስ ያለው እንትን ለኛ እዳ ነው። ያ የሰጠን ብር እዳ ሆኖ ነው የሚቀጥልብን ማለት ነው። ይሄ unearned revenue ይባላል በአካውንቲንግ ቋንቋ ማለት ነው። ለምሳሌ liability ከምንላቸው ነገሮች አንደኛው not payable account payable እንደነገርኳችሁ payable ተብሎ ሌላ ስሙ ይጠራው account payable salary payable wage payable ምንላቸው salary payable ማለት በየወሩ የሚከፈል wage payable ይሄ ደግሞ ለቀን ሰራተኛ የሚከፈል ፔብሎች ለምሳሌ ዳ ያልከፈል ነው ቢኖር accrued expense payable። እሺ
ክላሲፊኬሽን ኦፍ ላያቢሊቲ ክላሲፊኬሽን ኦፍ ላያቢሊቲ ያው በሁለት አይነት ይከፈላል ልክ አሴት በሁለት እንደሚከፈሉ እንዳልነው ከረንት ላያቢሊቲ እና ሎንግ ተርም ላያቢሊቲ እንዳልነው ይሄም እዚህ ጋር ከረንት ላያቢሊቲ እና ሎንግ ተርም ላያቢሊቲ በአንድ አመት ውስጥ የሚከፈል ክፍያ በጠቅላላ ከረንት ላያቢሊቲ ይካተታል ሎንግ ተርም ላያቢሊቲ ምንለው ከሁለት አመትና ከአንድ አመትና ከዛ በላይ የሆነ ነገር በጠቅላላ በዛ ልክ እናየዋለን ማለት ነው እንግዲህ ያው ይሄን ላያቢሊቲ በዚህ ልክ ካየን እንዴት ይመዘገባል የሚለውን በምሳሌ በትራንዛክሽን ያሳለፈን ላሳያችሁ እዚህ ጋር አራት ጥያቄዎችን አዘጋጅቼላችኋለሁ የመጀመሪያው XYZ company purchased machinery by 10000 on January 12 which will be paid on February 10 XYZ company ይባላል ይህ ካምፓኒ ማሽነሪ ገዛ purchased ያደረገ ማለት ነው በስንት ብር በ10000 ብር መቼ ጃንዋሪ 12 ግን የከፈለው መቼ ነው ፌብሩዋሪ 10 ያ ማለት ጃንዋሪ ላይ ሲገዛ በብድር ነው የገዛው ማለት ነው ስለዚህ ይሄን ስመዘግብ ለአንደኛው ጥያቄ ለመጀመሪያው ጥያቄ እንዴት ነው የምመዘግበው ማሽነሪ ኤክስፔንስ ዴቢት በስንት ብር በ10000 ብር እና አሁን ካሽ አልከፈልም ብድር ነው መቼ ለጃንዋሪ 12 ስመዘግብ ነው ጃንዋሪ 12 ላይ ስመዘግብ ማለት ነው ስንት ብር እዳ ስለሆነ አካውንት ፔብል የሚከፈል ማለት ነው በክሬዲት ሳይድ ነው የሚመዘገበው ሊያቢሊቲ የመጀመሪያ ክፍል አንድ ላይ ሳሳያችሁ ሊያቢሊቲ በጠቅላላ ኖርማል ባላንሱ ክሬዲት ነው ብያችኋለሁ ልክ ሲጨምር በክሬዲት ሳይድ ይመዘገባል ማለት አሁን እዳችን በ10000 ብር ጨምሯል ስለዚህ በዴቢት ሳይድ እንመዘገባለን ማለት ነው ይሄ የሚመዘገበው መቼ ነው ጃንዋሪ 12 ልክ እቃውን ስንገዛ ማለት ነው ጃንዋሪ 12 ስንገዛ በምንድነው የገዛነው በብድር ነው የገዛነው ይሄን ነገር በብድር ማለት ነው ስለዚህ በብድር እስከገዛን ድረስ ማሽነሪ ኤክስፔንሳችን በ10000 ብር ይጨምራል ፔብላችን ደግሞ በ10000 ብር ይጨምራል ማለት ነው ሁለቱም ማለት ነው ልክ ግን ሰውየው ምን አደረገ ጥያቄው ላይ ካያችሁ ካላችሁ እዚህ ጋር ይሄው XYZ ካምፓኒ ፐርቼዝ ማሽነሪ በ10000 ጃንዋሪ 12 ነው ፔድ በፌብሩዋሪ 10 ግን ምን አደረገ ከፈለ ፌብሩዋሪ 10 ከፈለ ስለከፈለ ፔድ ስለከፈለው አሁን ምን አወጣ ማለት ነው ካሽ ያወጣ ነው ማለት ነው ስለዚህ አካውንት ፔብል እዳ ብለን መዝግበን ነበር ሲጨምር ሊያቢሊቲ ሲጨምር ክሬዲት ሳይድ ነው ብያችኋለሁ ስለዚህ አሁን ልክ ሊያቢሊቲያችን ሊቀንስ ነው እዳ ያለብን ቀነሰ ማለት ሲቀንስ ደግሞ ምን ይሆናል በተቃራኒ ሳይድ ይሆናል አካውንት ፔብልስ በስንት በ10000 ዴቢት ልክ ሲጨንስ ወደ ዴቢት ይመጣል ማለት ነው እና ካሽ ከፈለን አይደለም በካሽ ነው ያወጣነው አይደለም ይሄን የከፈልነው በምንድነው በካሽ ነው ካሽ በስንት በ10000 ማለት ነው ስለዚህ ሁሉ ጊዜ በአካውንቲንግ እንትን ዴቢት እና ክሬዲት እኩል መምጣት አለበት የግዴታ ማለት ነው ዴቢት እና ክሬዲት ሁሌ እኩል መምጣት አለበት አሁን እዚህ ጋር የመጀመሪያው ላይ ታያችሁ ከሆነ ዴቢት 10000 ብር ክሬዲት 10000 ብር ነው እዚህ ጋርም እንደምታዩት ደግሞ ዴቢት በስንት 10000 በአካውንት ፔብል ክሬዲት ደግሞ በካሽ ለምንድን ነው ይሄ ሆነው ልክ ሲከፍል ሊያቢሊቲ ልክ ሲጨምር 10000 ብር ነው ሲጨምር በክሬዲት ሳይድ ነው እዚህ ጋር መዘግበው ካልን ልክ እዳችን ሲቀንስ ደግሞ በዴቢት ሳይድ ስለመዘግብ ነው ወደ ዴቢት የመጣው ማለት ነው ስለዚህ ተጣፋ ማለት ነው አይታችሁ ከሆነ አካውንት ፔብል ሁለቱ ተጣፉ ማለት ነው ስለዚህ ማሽነሪ ገዝተናል ካሽ ስንት ብር አውጥተናል ማለት ነው 10000 ብር አውጥተናል ይሄ ነው የአካውንቲንግ እንትኑ ማለት ነው ሌላ ቋንቋ የለውም እሺ ሁለተኛው እንስራ ይሄን አጥፋውና ሁለተኛ ላይ ደግሞ XYZ ካምፓኒ ፐርቼዝ ላንድ ገዛ በስንት በ3 ሚሊዮን ብር ኦን ሴፕቴምበር 10 ኤንድ ሴፕቴምበር 20 ደግሞ ከፈለ ስንት 2 ሚሊዮን ብር ከፈለ the remaining amount ደግሞ ፔድ የተደረገው መቼ ነው ኦክቶበር 9 ስለዚህ ስንት ትራንዛክሽን የምናሳልፈው ማለት ነው ሲገዛ ኦክቶበር መቼ የተገዛው ሴፕቴምበር 10 እንደገና 2 ሚሊዮን ሴፕቴምበር 20 ከፈለ ቀሪውን ደግሞ ኦክቶበር ላይ ከፈለ ስለዚህ 3 ትራንዛክሽን ማሳለፍ አለበት 3 ጊዜ ማለት ነው መቼ አንደኛ ሴፕቴምበር ላይ ልክ ሴፕቴምበር 10 መስከረም ማለት ነው ስንት ነው እንትን ያለው ሰውየው ላንድ ነው የገዛው ላንድ ኤክስፔንስ purchased ማለት ነው purchased land ስንት ብር
3 ሚሊዮን ብር በምንድን ነው የገዛው? አልከፈለም። እንደምታዩት ሰፕተምበር 10 ተስማምቶ ወሰደ እንጂ ይሄን ነገር በመሬት ወሰደ እንጂ አልከፈለም። ስለዚህ አካውንት ፔብል ነው፣ በብድር ነው የገዛው ማለት ነው። አካውንት ፔብል ስንት ብር የሚከፍለው? 3 ሚሊዮን ብር አለበት ማለት ነው ይሄ ሰውዬ ማለት ነው። 3 ሚሊዮን ብር። ነገር ግን ሰፕተምበር 20 ላይ ምን አደረገ? ሰፕተምበር 20 ላይ ቀሪውን 2 ሚሊዮን ብር ከፈለ። ሲከፍል አካውንት ፔብል በስንት ይቀንሳል? አሁን እዳ ቀነሰ ስለከፈለ ማለት ነው። በስንት? በ2 ሚሊዮን። ሲቀንስ ሁሉ ጊዜ ሊያቢሊቲ ሲቀንስ በዴቢት ነው፣ ሲጨምር በክሬዲት ስለሆነ አሁን ቀነሰን። ምንድነው ግን የቀነስነው? አካውንት ፔብል በ2 ሚሊዮን ብር ካሽ ሰተናል። አሁን ካሽ ከፈለ ፔድ ስለሚል ማለት ነው። ከፈለ ካሽ ከፈለ በስንት ብር? 2 ሚሊዮን ብር ማለት ነው። አሁን ካሽ ከፈለን 2 ሚሊዮን ብር። ቀሪ እንደገና ስንት አለ ማለት ነው? ስለዚህ ቀሪ ስንት አለ ማለት ነው? ቀሪ እንደገና ያልከፈለው 1 ሚሊዮን ብር አለ ማለት ነው። ምክንያቱም 3 ሚሊዮን ብር ነበር እዳው። አሁን ቀሪ 2 ሚሊዮን ብር ስለከፈለ ቀሪ ስንት አለ ማለት ነው? 1 ሚሊዮን ብር አለ ማለት ነው። ይሄን 1 ሚሊዮን ብር ቀሪውን መቼ ከፈለ? ኦክቶበር 9 ላይ ከፈለ። ስንት ብር? 1 ሚሊዮን ብር ማለት ነው። ስለዚህ እዳችን አካውንት ፔብል በስንት ይቀንሳል ማለት ነው? በ1 ሚሊዮን ብር ይቀንሳል ማለት ነው። ምክንያቱም ስለከፈለ። ልክ ሲቀንስ ደግሞ አካውንት ፔብል ወይም ሊያቢሊቲ በምን ሳይድ ነው የሚሆነው? በዴቢት ሳይድ ነው። ምናችን የቀነሰብን? ምንድነው የከፈልነው? ልክ ካሻችን ማለት ነው። ካሽ ደግሞ ዋና ልክ ሲቀንስ ምንድነው የሚሆነው? ክሬዲት ሳይድ ነው የሚሆነው። ስለዚህ 1 ሚሊዮን በክሬዲት ሳይድ እንጽፋለን ማለት ስለቀነሰ ማለት ነው። ስለዚህ የክሬዲት ሳይድ የሆነበት ካሽ ምክንያቱ ምንድነው? አሴት ስለሆነ፣ አሴት ደግሞ ሲቀንስ በክሬዲት ሳይድ ስለሚመዘግብ ነው ማለት ነው። ስለዚህ ምን አደረግን ማለት ነው? አጠቃላይ 3 ሚሊዮን ብር እዳ ነበረብን። ሰፕተምበር 20 ላይ 2 ሚሊዮን ከፈልን። ኦክቶበር 9 ደግሞ 1 ሚሊዮን ከፈልን። አሁን አካውንት ፔብል አይታችሁ ከሆነ ሰፕተምበር 20 2 ሚሊዮን፣ ኦክቶበር 9 1 ሚሊዮን፣ አጠቃላይ ምን ሆነ ማለት ነው? ተጣፋ ማለት ነው። እሺ ወደ ሶስተኛው ጥያቄ ስንሄድ ደግሞ ምንድነው? ሶስተኛው ጥያቄ XYZ ካምፓኒ ሪሲቭድ ኢን አድቫንስ ሬንት 10000። አሁን ምንድነው እዚህ አሲዩም XYZ ካምፓኒ አከራይ ነው፣ ቤት አከራይ ማለት ነው። ስለዚህ ምን ተቀበለ? ኢን አድቫንስ ብር ተቀበለ። ቅድም ምን ብያችኋለሁ? ከሊያቢሊቲ ነገሮች አንደኛው ኢን አድቫንስ የምንቀበላቸው ክፍያዎች፣ ሰርቪስ ወደፊት እንሰጣለን፣ ፊቸር ሰርቪስ እንሰጣለን ብለን ቀድመን የምንቀበላቸው ክፍያዎች በጠቅላላ ለኛ ምንድናችን ነው? ብሩን ተቀበለናል። ስለተቀበልን ግን ሰርቪሱን ገና አልሰጠንም፣ አገልግሎቱን አልሰጠንም ማለት ነው። ስለዚህ ለኛ ምንድነው እዳ ሆኖ ነው የሚቆዩ፣ ያ እዳ እስከምንሰጥ ድረስ ማለት ነው። ስለዚህ ኢን አድቫንስ ለሬንት 10000 ብር ከተቀበለ ይሄ ሰውዬ ለምሳሌ የ3 ወር ወይ ደግሞ የ2 ወር ተቀብሎ 5000 ብር አጠቃላይ 10000 ብር ለ2 ወር ለመስከረም እና ለጥቅምት ምን ላይ ሆኖ ሊቀበል ይችላል? ሰውየው ነሐሴ ላይ ሆኖ ሊቀበል ይችላል ማለት ነው። ስለዚህ ነሐሴ ላይ ሲመዘግብ እነዚህ ኢን አድቫንስ ብር ስለተቀበለ አሁን ቀጥታ ገቢ ብሎ አይደለም የሚመዘግበው ይሄን ነገር ማለት ነው። ምን ብሎ የሚመዘግበው? ብር ተቀብሏል፣ ስለተቀበለ ካሽ ብሎ ስንት ብር ይመዘግባል? 10000 ብር እና unearned revenue unearned revenue 10000 ብር ብሎ ይመዘግባል ማለት ነው። ይሄ unearned revenue ማለት በሌላ ቋንቋ ምን ማለት ነው? ሊያቢሊቲ ማለት ነው። እዳ ነው ማለት ነው። ለምን እኛ ምንም እንኳን ብሩን ብንቀበልም ገና ምን አላደረግንም? ሰርቪሱን ሳያልሰጠን ለኛ እዳ ሆኖ ይቆያል ማለት ነው። ይሄ ነው እንትን ማለት ልክ ግን ማለት ነው ሰውየው ቤቱን ያከራየው ነው ሰውዬ ቀድሞ የከፈለው ለምሳሌ ለመስከረም ለጥቅምት ለህዳር ቢሆንና ነሐሴ ላይ ከፈለው ከሆነና ልክ መስከረም ጥቅምት ህዳር ተጠቅሞበት ልክ ሲጨርስ እኛ ምን አድርገን አጀስቲንግ ጆርናል ማሳለፍ አለብን ማለት ነው። ልክ ይሄን እንትን ሲል unearned revenue ይሄኛው ማለት ነው እዚህ ጋር ያለው ይሄ unearned revenue ምን ይሆናል? ዴቢት ይሆንና አሁን ክሬዲት አይደለም ይቀንሳል ማለት ነው። እዳ ነበረ እዳው ይጣፋል ማለት ነው። በስንት ሺህ ብር? በ10000 ብር። በየወሩ አድርጋችሁ ማሳለፍ ትችላላችሁ፣ በየወሩ ማለት ነው። እኔ ቶታሉ ነው እያሳያችሁ ያለሁት እና ምናችን ይጨምራል? revenue rent income ወይ ደግሞ revenueአችን ማለት ነው ጨመረ። በስንት? በ10000 ብር ማለት ነው። አሁን ይሄ revenue ሆነ ማለት ነው። ቀድም ግን ስንመዘግብ ምን ብለን ነው የመዘገብነው? ሊያቢሊቲ ነበር። ስለዚህ አሁን ሊያቢሊቲያችን እዳችን ተጣፋ ማለት ነው። እዚህ ጋር አያችሁ አይደለም? ስለዚህ በዚህ መልኩ መመዝገብ ይቻላል ማለት ነው። ስለዚህ unearned revenue ምንድነው ማለት ነው? ሊያቢሊቲ ነው፣ እዳ ነው ማለት ነው። revenue ስላለ ብቻ እናንተ revenue አድርጋችሁ ማሰብ የለበት። unearned ነው፣ earned አይደለም። unearned revenue። ስለዚህ እነዚህን ነገሮች በደንብ ማወቅና መገንዘብ ያስፈልጋል፣ በደንብ ማጥናት ያስፈልጋል ማለት ነው። እነዚህ ነገሮች ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር።
ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ይሄን ቪዲዮ ከወደዳችሁት ላይክ በማድረግ ሐሳብ አስተያየታችሁንም እንደዚሁ ኮሜንት ላይ በማስቀመጥ ልታሳውቁን ትችላላችሁ። ጥያቄ ካላችሁ ጠይቁን። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።